Mais donc. Mais non, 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 أنا ما أعرف
ታውቁ ይለ ደሞ እናንተ ታቃላችሁ አይደል? ስለዚህ ምንድነው የምትመኙለት አሁን እናንተ ከማልቀስ ይልቅ ወደ ገደት እንዲገባ ስለዚህ ለቅሶ መቆም አለበት አይደል? ማልቀስ የለባችሁም በቃ በቃ አቁሙ። እሺ እሺ ወርቆች በቃ በቃ አንዴ ነው ያለቀስ ነው አንዴ ያልቀሰን ማቆም ነው በቃ ሲሆን ማልቀስ የለም። እሺ እናቴ እኔም በፍስስ ይበላልሽ ሶልዬ ነይ ይዞሽ እኔ ማር እኔ ስስስ በቃ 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 ውዴ በቃ እኔም ባር ደስ ይበል አጽናኛ ትትሽንማ በቃሽ እማ ማሚ ምን ሆነሽ ነው የምታለቅሽው? እ? ለምንድን ነው የምታለቅሽው? ንገሪኝ። ማዬ ለምንድን ነው የምታለቅሽው? የኔ ቆንጆ ማን ሊሞተው? የኔ እናት ሜራዬ ሜራ እኛም እኮ እንሞታለን ሜራዬ ሜራ። እግዚአብሔር እኮ ሁሌ ሁላችንን የሚወስደናል። እሺ እናቴ ሜራዬ ሜራዬ ቀና በሽ ኔኔ እኛለሽ ባት ባት ሜራ እግዚአብሔር አይደል የፈጠረን? ጠዋት ነግሬሽ የለ ሜራዬ ሜራ፣ ቆይ ንገሪኝ፣ እግዚአብሔር እኛን ፈጥሮን የለ? እኛ እኮ ወደፊት እኮ እኛ የምንሄዳለን። እናቴ ሜራዬ አናግኛ ነ እኛም እኮ ወደ እግዚአብሔር እንሄዳለን። እሺ በሽ አናግኝ፣ እሺ ቀና በሽ። ከእግዚአብሔር ካለ ውጭ ይሆናል? ታከማ አይደል በደምብ ሜራዬ፣ እስኪ ቀና በይ። ይህኝ እኔ ሚስት እሱ ካለው ይሆናል። እግዚአብሔር ያለው አይደል የሚሆነው? እና እግዚአብሔር ካለው ውጭ ይሆናል? እኛ የሁላችንም የእግዚአብሔር አይደለም? እግዚአብሔር ያለው ነው እሺ የሚሆነው። በቃ አሁን እኮ ምንም እንደዚህ እግዚአብሔር ነፍስህን ይማረው አይደል የሚባለው አስፋውን ሜራዬ። አሁን እኮ ሌላ ደግሞ ጎበዝ አዘጋጅ ያመጣሉ ደግሞ አስፋ እኮ ሌላ ልጆችን ብዙ አሉ እኮ የእሱ ልጆች እንደሱ አይነት ፕሮግራም ልጆች ምናምን የሚያዘጋጁ ብዙ ልጆች አሉ አይደል እዚህ ውስጥ። እነዚህ ሁሉ እኮ እዛ ነው የሚያዘጋጁት። ሜራ ሜራና ጠና በስቲ ጥረጊ በቃ አምባሽ። እሱ እግዚአብሔር ጋር ሄዷል። አሁን ሁላችንም እንሄዳለን። እሺ አታልቅሽ። በጣም ትወጂዋለሽ። በቃ አይዞሽ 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 በቃ ምንም ማድረግ አይቻልም። ትወጂዋለሽ አስፋው መቼሽ? በጣም